ሰላም ለእናንተ ወደ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ተመልካቾቼ ዛሬ ደግሞ በሌላ ስራ መጥቻለሁኝ። በጣም ቀላልና ጠቃሚ የሆነ ነገር ይዤ መጥቻለሁኝ። አብራችሁኝ ሁኑ። ለዚህ ቻናል አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ሁሌ የምታበረታቱኝ አሁንም ድጋፋችሁ አይለየኝ። ተመልካቾቼ ዛሬ ደግሞ ይዤ መጣሁት በፍሉ ሰዓት ላይ እንዲህ ደግሞ በቫይረስ እንዲህ ሲዘን እንዲህ ቤት ስንሆን በቀላል ነቅሎ የሚያወጣልንን ሻይ አሰራር ነው ይዤ መጣሁት። እዚህ ጋር ይኸውላችሁ ያዘጋጀሁት ግሪን ቲ ባግ አለኝ፣ ነጭ ሽንኩርት አለኝ፣ ዝንጅብል ደግሞ እንዲያዘጋጅቻለሁ፣ ማር ደግሞ ኦርጋኒክ አለኝ። ይሄንን ነገር ተጠቅመን በወተት አፍልተን እንዴት አድርገን እንደምንጠጣና ራሳችን እንዴት ቶሎ ከበሽታ ቶሎ እንደምንድን ይሄንን ይዤ መጣሁት። ያዘጋጁትን ዝንጅብል እንዲያርጌ እልጣለሁኝ። ይኸውላችሁ እንዲያርጌ ልጬ እንቀጥለውንም እንዲህ ካረኩኝ በኋላ ክትፍ አድርገውና አንድ ላይ ከነጭ ሽንኩርቱ ጋር አፈላለው ማለት ነው በወተት እና ይኸውላችሁ አሁን ልጬ ጨርሻለሁኝ። ዝንጅብሉን አጥቤ ያመጣሁት እንዲህ በእንትን እንዲያ ከተፍተፍ አድርገን መጠቀም እንችላለን። ደግሞ እንትን አድርገን መጠቀም እንችላለን። እንዲህ እኔ ክትፍ አድርጌ ነው የተጠቀምኩት። ይኸውላችሁ እንዲያርጌ እኔ በማንቆሪያ ውስጥ እንዲያርጌ አንድ ላይ ሆል ሚልክ ጨምሬ ነው ማፈላ። እንዲህ ስላሳረግ ደግሞ እንዲህ ጋስትሪያት ያለባችሁ ሰዎች ካላችሁ ማብዛት የለባችሁም። አንድ ዝንጅብል ብቻ መጨመር ይቻላል፣ እንዲህ ሳታበዙ ማለት ነው። ይሄውላችሁ ሆል ሚልክ ነው ያዘጋጀሁት። 1% ሊሆን ይችላል፣ 2% መሆን ይችላል፣ ግን ሆል ሚልክ ቢሆን ሞር ይመረጣል። እና ይሄውላችሁ እንዲያርጌ የምፈልገውን ኃይል ነው የጨመርኩት። እናንተም የምትፈልጉትን ኃይል እንዲጨምራችሁ ታፈላላችሁ ማለት ነው። ሁላችሁ እየፈላልኝ ነው ያለው። ወተት ስለሆነ በጣም ሰዓት ላይ እያየነው እንዳይፈላብን እንዲህ ከፍተን እያየን እንትንላለን ማለት ነው። ዝንጅብሉን እንደዚህ እንዲደባለቅ በማንኪያ እንዲቀልቀል አረኩት አንድ ላይ እንዲፈላ። እንዴት ቆንጆ መሰላችሁ! በቃ ንቅል አድርጎ ነው ከውስጥ የሚያወጣላችሁ። እንዲያርግ እኔ በጣም ስለጠቀመኝ ስለተጠቀምኩት እናንተንም የሚጠቅማችኋል ብዬ ነው ይዤ መጣሁት እና እንደምትወዱት እርግጠኛ ነኝ። ትወዱታላችሁ። እንዲያርጋችሁ ተጠቀሙ። 2 ቲ ባግ ነው የጨመርኩበት። በውሃም ማፍላት ይቻላል፣ ግን በወተት ቢሆን ሞር ደግሞ ይመረጣል። እንዲያርገን በውሃ ማፍልተን መጠጣት እንችላለን። እንዲህ በወተት መሆኑ ግን ሞር ጨጓራችንን በጣም አይጎዳንም፣ ይጠቅመናልም፣ ጥሩ ነው ማለት ነው። እንዲህ በደንብ እስኪፈላ ጠብቀነው በደንብ እንዲል እንጠብቃለን። እና ይኸውላችሁ ፈልቶልኛል እና አሁን ደግሞ በእንትን አድርጌ አሳያችኋለሁ ማለት ነው። በብርጭቆ አድርጌ አሳያችኋለሁኝ ተመልካቾቼ። ይኸውላችሁ እዚህ ጋር ደርሶልኛል። ይሄው እዚህ ጋር ሲኒመን አዘጋጅቻለሁኝ። እዚህ ጋር ማር አለልኝ፣ ማር ጨምርበታለሁኝ። በማር ቢሆን ሞር ደግሞ ቆንጆ የሚሆነው በማር ቢሆን ሞር ቆንጆ ይሆናል። ማር ከሌለ በስኳር መሆን ይችላል፣ ባዶውን መጠጣት እንችላለን። ይኸውላችሁ በጣም ቆንጆ ነው። ከዛ ሲኒመኑን ከላይ ትንሽ
እጨምርበታለሁኝ። ሲኒመኑ ደግሞ ቴስቱን በጣም ቆንጆ ያደርገዋል። ኦርጋኒክ ሲኒመን ነው። ቴስቱን በጣም ቆንጆ ልዩ ነው የሚያደርገው። እንዲያርጋችሁ ሞክሩት። ይኸውላችሁ ተመልካቾቼ ይሄን ይመስላል። ትወዱታላችሁ ብዬ ተስፋ አረጋለሁ። እንዲያርጋችሁ ሞክሩት እናንተም። ይሄን ይመስላል። ስለተከታተላችሁኝ እጅግ አርጌ በጣም ከልብ አመሰግናለሁ። ኢትዮጵያ ሀገራችን ህዝባችን እግዚአብሔር አምላክ ይጠብቅ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩልኝ።